የሚገነቡ የመሰረተ ልማት አውታሮች የክረምት ወቅት ከመግባቱ በፊት ሙሉ በሙሉ ለማጠናቀቅ እየተሰራ መሆኑን የደብረ ብርሃን ከተማ አስተዳደር አስታውቋል። በአስተዳደሩ ከ40 በላይ የተለያዩ ፕሮጀክቶች የተገነቡ ሲሆን በተፈለገው የጥራት ደረጃ እንዲጠናቀቁ የክትትልና የቁጥጥር ተግባራት እየተከናወነም ይገኛል። ኤልያስ ፈጠነ። በከተማ አስተዳደሩ ሁሉም ክፍለ ከተሞች የተቀናጀ የመሰረተ ልማት ዝርጋታ ስራዎች በመከናወን ላይ ናቸው። እነኚህ የመሰረተ ልማት ዝርጋታዎች ያሉበትን ደረጃ ለመገምገም የደብረ ብርሃን ከተማ አስተዳደር አመራሮች የክትትልና ቁጥጥር ስራዎችን እያከናወኑ ይገኛሉ። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ካሳሁን ቢያልን ጨምሮ ሌሎች አመራሮች የፕሮጀክቶችን አፈጻጸም ተመልክተዋል። ተቀዳሚ ምክትል ከንቲባው ካሳሁን ቢያለ ከአሚኮ ጋር በነበራቸው ቆይታ እንዳስረዱት በዓለም ባንክ ድጋፍና በካፒታል ባጀት የሚገነቡ ፕሮጀክቶች አፈጻጸማቸው መልካም የሚባል ስለመሆኑ ተናግሯል። በጣም በጥሩ አፈጻጸም ላይ ነው ያሉት። በጊዜ በወቅቱ በጥራት ላይ የተመሰረተ የተግባር ምዕራፍ ውስጥ ነው እየተንቀሳቀስን ያለ ነው እና ዛሬ ላይ እያደረግን ያለ ነው እየጎበኘን ያለ ነውም እነዚህ መሰረተ ልማት ስራዎቻችን በተያዘላቸው ጊዜ በተያዘላቸው ጊዜና ፍጥነት ብቻ ሳይሆን በጥራትም ጭምር ስለመከናወናቸው ነው እያየን ያለ ነው። በአስተዳደሩ ከ40 በላይ ፕሮጀክቶች በዚህ ባጀት ዓመት 400 ሚሊዮን ብር በሚጠጋ ባጀት እየተገነቡ ይገኛሉ። ባለፉት 9 ወራትም 40% ያሉን ፕሮጀክቶች ርክክብ በማድረግ ከአሁን በፊት ሲታይ የነበረውን የፕሮጀክት አፈጻጸም ክፍተት ማስተካከል ስለመቻሉ የአስተዳደሩ ከተማና መሰረተ ልማት መምሪያ አስታውቋል። ከ40 በላይ የሚሆኑ ፕሮጀክቶች አሉ በዘንድሮ ዓመት። ከዛ ውስጥ ኦልሞስት ከ40% ያላነሱትን ርክክብ አድርገን ለህብረተሰቡ አገልግሎት እንዲሰጡ ማድረግ ተችሏል። እስከ ዛሬ እናንተም እንደምታውቁት ፕሮጀክቶች ሄደው መጨረሻ ላይ ክረምት ላይ ይገቡና ተከፋይ ወይ ፔብል ወይ ተሻጋሪ ፕሮጀክቶች ብለን እናቆያቸዋለን። ያ የከተማው የክትትል ችግር ነው፣ የኢንተርፕራይዞች አደረጃጀት ችግር ነው። ዘንድሮ ግን ከዛ ከነበረው ክፍተት በመነሳት ኢንተርፕራይዞች ቀድመው ወደ ስራ እንዲገቡ በማድረግ በተለይ በዘንድሮ ዓመት በርካታ ፕሮጀክቶችን በማጠናቀቅ ብቻ አይደለም ሙሉ ርክክብ በማድረግ አገልግሎት እንዲሰጡ ማድረግ ተችሏል። 4 ኪሎ ሜትር የጌጠኛ መንገድ ንጣፍ፣ የአዳዲስ መንገዶች ከፍታ፣ የጠጠር መንገድ ዝርጋታና የተፋሰስ ስራዎችን ያካትተው ይህ የተቀናጀ የመሰረተ ልማት ዝርጋታ ከከተማዋ ነዋሪዎች የመልማት ጥያቄን ከመመለስ የተሻገረ ለከተማዋ ኢንዱስትሪ አገልግሎት ማሳለጥ እንዲያግዙ ተደርጎ እየተሰሩ ስለመሆናቸውም ተነግሯል። ሰፊውን ማህበረሰብ አገልግሎት የሚሰጡ ናቸው ወይ ተብሎ በዛ ደረጃ የሚመረጡ ናቸው። ከዚህም አልፎ ኢንዱስትሪ መንደሮች በተለይ አሁን ያሉ ኢንዱስትሪ መንደሮች በከተማው እየተያዘ የመንገድ አውታሮች የሚስፋፋባቸው ሁኔታዎች ናቸው። የበለጠ ኢንዱስትሪውን የሚያፋጥንባቸው ሁኔታዎች አሉ። ይሄም ሆኖ ግን ከከተማው ስፋት አኳያ አሁን ባለው ደረጃ በየአመቱ የምንሰራቸው መሰረተ ልማቶች ብቻ በቂ ናቸው ተብሎ አይታሰብም። በህብረተሰብ ተሳትፎ፣ ሁለተኛ በባለ ሀብት ተሳትፎ አሁንም እየሰራን ያለንባቸው ሁኔታዎች ናቸው ያሉት። ከአሁን በፊት በከተማ አስተዳደሩ የሚሰሩ የመሰረተ ልማት ዝርጋታዎች የጥራት ችግር የሚነሳባቸው ሲሆን አሁን ላይ ከቅድመ ዝግጅት ጀምሮ በተሰሩ ስራዎች አማካኝነት ይህንን ክፍተት ማስተካከል መቻሉም ተገልጿል። ክረምት ላይ በጭቃ ጋብኩተን የሰራናቸው ስራዎች ተመልሰው ሲፈርሱ እናይ ነበርና ያ በፍጹም መደገም የለበትም የሚል የአመራር ኮሚትመንት የባለሙያ ኮሚትመንት ብቻ ሳይሆን ህብረተሰቡም ያደረገው ትብብር ያደረገው ድጋፍ ቀላል የሚባል አይደለም። የወሰነ ማስከበር ስራ ስንሰራ አጥሩን ቤቱን በጣም በቅንነት ነው የከተማችን ነዋሪ ይሄን መሰረተ ልማት ስራ በመደገፍ ሲያፈርስ ነበር። ስለዚህ የአመራሩ ቅንጅት፣ የባለሙያው ቅንጅት፣ የህብረተሰቡ አጠቃላይ ትብብር እና አብሮነት በፍጥነት በያዝነው ጊዜ የመሰረተ ልማት ስራዎች እንዲጠናቀቁ እድል ሰጥቷል ብዬ አስባለሁ። በዚህ በጀት ዓመት በግንባታዎች ላይ የታዩ የአሰራር ክፍተቶችን በአጭር ጊዜ በማስተካከል ቀጣዩ የክረምቱ ወቅት ከመግባቱ በፊት ሁሉም ፕሮጀክቶች ተጠናቀው ርክክብ እንዲፈጸም በምልከታ ወቅት አቅጣጫ ተቀምጧል።